ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው CSS width የሚባለውን ፕሮፐርቲ ይሆናል። ይሄ ፕሮፐርቲ ቃሉም ለኛ አዲስ አይደለም፣ width ነው፣ ስፋት ነው አይደለ? የጎንዮሽ ስፋት ብዙ ጊዜ እና እንዴት አድርገን ነው ለኤሌመንቶች width ሴት የምናደርገው የሚለውን ዛሬ የምናየው ይሆናል። ያው ከዚህ በፊት ኦልሞስት ሁሌ ማለት ይቻላል width እያልኩኝ ስሰጣታችሁኛል። ዛሬ ግን በደንብ ከተለመደ የፒክሰል እያደረኩኝ ከምሰጠው በፐርሰንቴጅም በሌሎች በኪወርዶችም እንዴት አድርገን ሴት ማድረግ እንደምንችል የምናይ ይሆናል። እዚህ ጋር በሲኤስኤስ ዶክመንት ላይ የጻፍኩት ኮሜንት ነገር አለ። ምንድነው? ስለ ዊድዝ ነው የሚያወራው። ዊድዝ የሚወስዳቸው ቫልዩዎች አሉ። የመጀመሪያዎቹ ሌንግዝ ናቸው። ይሄ በፒክሰል በሴንቲሜትር ምናምን የምናስቀምጣቸው። እንደዚሁም ፐርሰንቴጅ አለ። ፐርሰንቴጅ ሪላቲቭ ነው። ኪወርድ ቫልዩዎች አሉ ላይክ አውቶ፣ ሚን ኮንቴንት፣ ማክስ ኮንቴንት እና ፊት ኮንቴንት የምንላቸው። አውቶ ያው ዲፎልት ነው፣ ዊድዝ የሚባል ነገር ሴት ካላረግን ለዛ ኤሌመንት የሚሰጠው የዊድዝ ቫልዩ ነው። እንደዚሁም ሪሌትድ ፕሮፐርቲዎች አሉ፣ ሚኒመም ዊድዝ እና ማክሲመም ዊድዝ የምንላቸው። አንድን ኤሌመንት በዳይሜንሽን ደረጃ ሪስፖንሲቭ እንዲሆን ለማድረግ ስንፈልግ ከምንጠቀማቸው ፕሮፐርቲዎች መካከል ናቸው እነዚህ ሚኒመም ዊድዝ እና ማክሲመም ዊድዝ። እያንዳንዳቸው ምንድናቸው የሚሉት ነገሮች በደንብ የምናይ ይሆናል ማለት ነው። እንደተለመደው ፔጅ ስትራክቸርን አዘጋጅቻለሁ። እዚህ ጋር CSS ፋይል ፈጥሬ ሊንክ አድርጌያለሁ። ስለዚህ እችን HTML ፋይል እንክፈታትና በቀጥታ ምን እንደሚፈጠር እኔ ማለት ነው። CSS ዊድዝ ይቹትና በጣም ጥሩ። ይሄንን ክሎዝ ልበለው። ጥሩ። ይሄን ለማየት ያመቸን ዘንድ ምን ላድርግ መሰላችሁ? አንድ ቴክስት እና አንድ ኢሜጅ ብቻ ልጠቀም። ስለዚህ ምን ላድርግ? እዚህ ጋር ፓራግራፍ ልበል። ኢሜጅ ሳስገባ ግን በዲቪዥን ልቀፈው and ኢሜጅ ልበልና እሱን ላስገባው። ፓራግራፍ እዚህ ጋር በዶክመንት ያስቀመጥኩት አለ። እቺን ኮፒ ብዬ አምጣት። እዚህ ጋር ፓራግራፍ ፔስት ልበለው። ኢሜጅ ደግሞ ስታይል የሚለው ፎልደር ውስጥ ገብቼ ኢሜጅ የሚለው ፎልደር ውስጥ ድሬ የምችል JPG ፋይል አለች። ኦኬ ዲን ካፒታል አድርጋት፣ ዲ ዘን ሴቭ ልበለው። በቃ በእነዚህ ብቻ በበቂ ሁኔታ ማየት እንችላለን። ሪፍሬሽ ላድርገው፣ መጥቶልኛል። አሁን ምንም ነገር ሴት ከማድረግ በፊት ዊድዝ ምናምን የሚባለው ነገር በጥሬው እንዴት ሆኖ እንደመጡ እናያቸው። ይሄውና ቴክስቱ መጥቶልኛል፣ ኢሜጁ መጥቷል። ግን ሃይ ሪዞሉሽን ስለሆነ ኢሜጁ 4000 በ3000 አካባቢ ነው። እንደወረደ ኢንትሪንሲክ የሆነ ዊድዙን እና ሄይቱን ይዞ ነው የመጣውና ኢሜጅ በጣም ጎልቶ ይሆንና አይታየንም ምን እንደሆነ ራሱ አይደል። በስክሮለር ባል ብቻ ነው አክሰስ ማድረግ የምንችለው። በጣም ጥሩ። እሺ ቴክስቱ ላይ እንደዚህ ጥቁር ሆኖ ነጭ ሆኖ ባክግራውንዱ ለመለየት ስለማያመቸን ይሄንን ባክግራውንድ ከለር ነገር ልስጠው። ባክግራውንድ ከለር ልበልና አኳ ልበለው። እስቲ አኳን ስለምወዳት ነው ብዙ ጊዜ ደጋግሜ የምጠቀመው። ይሄንን ሪፍሬሽ ብናደርገው ባክግራውንድ ይሰጣል ፓራግራፋችን። ይሄንን አሁን ማክሲማይዝ ባደርገው እንደምታዩት ፓራግራፍ ብሎክ ኤሌመንት ስለሆነ ከዚህ ጥግ እስከዚህ ጥግ ያለውን ኤሪያ ይይዟል። ምንም እንኳን በውስጥ የያዘው ኮንቴንት ይሄን ያክል ኤሪያ መጠቀም ባይፈልግም እንደምታዩት ጽሁፉ ግማሽ ላይ የሚቀር ነው አይደል? ግን ብሎክ ኤሌመንቶች እዚህ ድረስ ይሄዳሉ፣ አላግባብ ስፔስ ይጠቀማሉ እና ብዙም ውበትም አይሰጥም አይደለ? የሆነ እዚች ድረስ ቢመጠን ጥሩ ነበረ። እነዚህ ነገሮች ይሉኝ። ይሄ እዛ ድረስ ስትሬች መሆኑ፣ ኢሜጁ ደግሞ ባይ ዲፎልት ኢንትሪንሲክ የሆነውን ዊድዙን እና ሄይቱን ይዞ መግባቱን፣ እነዚህ ነገሮች ልብ በሏቸው። አሁን ይሄ ኢሜጁ የገባበት አገባብ ምንድነው መሰላችሁ? ኢሜጅ ልበልና ልጥራውና ዊድዝ ብዬ ይሄ አውቶ ብለው ተመሳሳይ ነው፣ ምንም ለውጥ አያመጣም። ያው ሪፍሬሽ አድርገን ማየት እንችላለን። አውቶ ማለት እንደዚህ ኢሜጁ ማንኛውም ኤሌመንት ጥሬ ሆኖ ሲገባ ነው እና ዲፎልት ቫልዩ ነች እቺ አውቶ ለዊድዝ ማለት ነው። እዚህኛውም ላይ እንትኑ ፓራግራፉም ላይ እንደዚሁ ዊድዝ ብዬ አውቶ ብለው ምንም የሚቀየር ነገር አይኖርም። ሴቭ አድርገን ሪፍሬሽ እናድርገው። ይሄው ማክሲማይዝ ላድርገው። እንደምታዩት ነው። በጣም ጥሩ። ሌላ አማራጫችን አሁን ሁሉንም ማየት ስላለብን ከላይ የጀመርኩ ሌላኛው አማራጫችን ሌንግዝ ቫልዩዎች ናቸው አይደለ? ይሄ የምታውቁት ነው። ዊድዝ ብዬ የሆነ ፒክስል ምናምን ብዬ የምሰጠው ያ ፊክስድ የሆነ ቫልዩ ነው አይደለ? ለምሳሌ ኢሜጃችንን ምን ላድርገው? ዊድዝ ብዬ 300 ፒክስል ልበል። ይሄንን ሴቭ አድርገን ሪፍሬሽ ብናደርገው በ300 ፒክስል ዊድዝ ያደርገውና ሄይቱን ደግሞ ያው አስፔክት ሬሽዮን ጠብቀው ያስተካክላል። አሁን ኢሜጁ በደንብ ይታያል። ለፓራግራፉም እዚህ ጋር ዊድዝ ብዬ ስንት ልስጠው? ዊድዝ ልበለውና ወደ 320 ፒክስል አካባቢ ትመስላለች። እጥር ምጥን ብላ
320 ይሄን ሴቭ ልበለው ሪፍሬሽ ብናደርገው ያና 320 ፒክስል እዚች ድረስ ተወስናለች ማክሲማይዝ ብናደርገው አይሄድም ወደዚህ ድረስ ስትሬች ሆኖ አይሄድም ኢን አዲሽን የምታዩልኝ ነገር ምንድነው ይሄ ዩኒት ፊክስድ ነው እንደዚህ ዊድዝ ብዬ በፒክስል ምናምን ሴት ሳረግ በሌንግዝ ቫልዩስ ፊክስድ ነው which means ይሄ ነገር ብራውዘሩ ጠበበም ሰፋም ሪስፖንድ አያደርግም እንደማለት ነው አሁን ባጠባውም ሆሪዞንታል ስክሮለር ባል ያመጣል እንጂ ኢሜጁ ሲያንስ ይሄ ስክሪን ሳይዙ ወይም ብራውዘራችን እያነሰ ሴት ለዛ እንዲመች ሆኖ ራሱን አያስተካክልም ወይንም አያሳንስም ሪስፖንሲቭ አይደለም ሲጨምረውም እንደዚህ ጎላ ብሎ አይታይም ስለዚህ ድርቅ ያለ ነገር ነው ማለት ነው በሌንግዝ ቫልዩስ ስንጠቀም በፐርሰንት ሲሆን ግን ይሄ ነገር ይሻሻላል እንዴት መሰላችሁ አሁን ለምሳሌ ለኢሜጃችን ዊድዝ ብለን ስንት እናደርገው መሰላችሁ 50% ብለን እንስጠው ዊድዝ 50% ብለን ለኢሜጃችን ሰጠን ማለት ነው ይሄንን የብራውዘሩን ያለውን ሆሪዞንታል ሳይዝ ይይዛል እሱን ይይዝና 50% ስላልኩት የዚህ ግማሽ ያክል ሆኖ ይቀመጣል ማለት ነው ኢሜጁ መቼም ነው ታዲያ ይሄ ብራውዘሩ ባደገ ቁጥርም ይቅርታ ይሄኛውን ነበር ማዘነበረብን ብራውዘሩ እንደዚህ ባደገ ቁጥርም ከእንደገና ራሱን አፕዴት እያደረገ የዚህ 50% እያለ ራሱን እያሳደገ ሲቀንስም እያሳነሰ ይሄዳል ማለት ነው እስቲ ይሄንን ሴቭ ብየዋለሁ ሪፍሬሽ አድርገን እንየው ምን እንደሚሆን አሁን ባለበት አቋሙ እንደምታዩት የዚህ 50% እዚች ጋር ነው ማለት ነው ግማሹ ይመስላል ይሄንን እየጨመርኩ ሲሄድ ያው ፐርሰንት ስለሆነ ራሱን አፕዴት እያደረገ የዚህ ግማሽ እያደረገ ራሱን እያሳደገ ይሄዳል የሪላቲቭ ዩኒቶች ጥቅማቸው ይሄ ነው እያሳነሰም ሲሄድ አያችሁት እንደዚህ እያሳነሰ ይሄዳል እሺ ብራውዘሩ ከዚህ በኋላ አያንስም ስለዚህ ይሄ ሪስፖንሲቭ ነው አይደለ ይሆን ይመቻል ስለዚህ ከሌንግዝ ቫልዩዎች ይልቅ ፐርሰንቴጅ ቫልዩዎችን መጠቀም የተሻለ ነው ማለት ነው አይደለ ከዚሁ ጋር የምትይዙልኝ ለዚህኛም ነው ባይዘው ፐርሰንት ይሄንን ለምሳሌ ምን ማድረግ እንችላለን 80% ማለት እንችላለን ይሄም ሪስፖንድ ያደርጋል ራሱን አፕዴት ያደረገ እስቲ ሪፍሬሽ አድርግላችሁ ያው እየጨመረ ሲሄድ ይጨምራል ራሱን እየቀነሰም ሲሄድ ራሱን ያስተካክላል አይነት ነገር ነው በጣም ጥሩ ተመሳሳይ ሐሳብ ነው ከኢሜጁ ጋር ግን አሁን ፐርሰንት ስንጠቀም ደግሞ ችግሩ ምን መሰላችሁ አንዳንድ ኢሜጅ ከሆነ በታች ሲያንስ ወይ ውበቱ ይጠፋል ወይ በረንብ አይታይም ነገር ምን ማለት ነው ይሄ ብራውዘር ከዚህም በታች ያነሰ ቢሄድ ማለት ነው ኢሜጁም ያነሰ ይሄዳል እና ላይታየን ይችላል በጣምም ደግሞ ስናሳድገው ወይ ላይታይ ይችላል ወይ ዘርስ መለጠጡን ላንፈልግ እንችላለን እንደዚህ አይነት ሪስትሪክሽኖችን ጀስት ዊድዝ ብለን ፐርሰንት ብቻ በመስጠት ማምጣት አንችልም እንደዚህ አይነት ነገሮችን ሚኒመም ዊድዝ እና ማክሲመም ዊድዝ በሚባሉ ፕሮፐርቲዎች መገደብ እንችላለን እንዴት መሰላችሁ አሰራራቸው ሚኒመም ዊድዝ ነው ከዚህ በታች አትነስ የሚለው ማለት ነው ማክሲመም ዊድዝ ደግሞ ማክሲመም ዊድዝ ነው ሴት የሚያደርግልን ከዚህ በላይ አትተልቅ የሚለው ስለዚህ ሚኒመም እና ማክሲመሙ እንደ ሪፈረንስ ይይዝና በመሃላቸው ግን የፈለገውን ቫልዩ ይይዛል ላይክ ብራውዘሩን ስናሰፋው ስናጠባው ማለት ነው እስቲ እንየው በተግባር እሱን ለማድረግ በዲቪዥን አይደለ ኢሜጁን ያቀፍኩት ስለዚህ እዚህ ጋር ሚን ዊድዝ ልበል ስንት ላድርገው ወደ 300 px አካባቢ ላድርገው ሚኒመም ከዚህ አትነስ ልበለው ማክሲመም ዊድዝ ልበልና ደግሞ ስንት ላድርገው 700 px ላድርገው በቃ እኔ ሴቭ ላድርገው ስለዚህ ኢሜጁ ከ300 እስከ 700 ፒክስል ባሉት ውስጥ ብቻ ነው ሳይዝ ሊይዝ የሚችለው ከ300 አያንስም ከ700 አይበልጥም ማለት ነው እስቲ እንየው መስራቱን ሪፍሬሽ እናድርገው እሺ ጥሩ ግን ከዛ በፊት ምን ረሳው እቺ 100% ላድርጋት ምክንያቱም የዲቪዥኑ 100% ያዝ ኢሜጁ ዲቪዥን ውስጥ ስላለ ማለት ነው ሪፍሬሽ ላድርገው መልሼ ኦኬ በጣም ጥሩ ስለዚህ አሁን እዚህ ጋር የሆነ ዊድዝ ይዟል አናቅም ከ300 እስከ 700 ባለ ውስጥ ነው አሁን ኢሜጁን እንደዚህ ያተለኩት ሲሄድ ቀደም የፐርሰንት ጊዜ ዝም ብሎ ነበር አይደል እያደገ ሲሄድ የነበረው አሁን ግን ዝም ብሎ አያድግም የሆነ ቦታ ላይ ይቆማል ያቺ ቦታ ማነች 700 ፒክስል ነች ማለት ነው ያሳደግኩት ሊድ በቃ ይሄው ከዚህ በኋላ አይሄድም ቆይ 700 ትንሽ ላሳንሳትና ሞር መቆሙን ቶሎ እንድናይ ስንት ላድርገው 6 ላድርገው እስቲ እሺ 5 ላድርገው ሪፍሬሽ ላድርገው መልሼ እሺ አሁን ያሳደግኩት ሊድ ይሄው በቃ ይሄው ከዚህ በላይ አይሄድም ቀደም 700 ሳረገው ጥግ ድረስ ስለሄደ ከፐርሰንቱ ጋር እንዳይመሳሰልባችሁ ብዬ ነው ስለዚህ ይሄ እዚህ ጋር ቆሟል ማለት ነው እሺ በተቃራኒው ወደ ታች ልመለስ ደግሞ እስቲ እሱን ለማድረግ ምን ላድርግ ይሄንን ሽሪንክ ያረኩት ሊድ አይደለ ቆይቼ ላስተካክል ኦኬ አሁን የሳኩት ሊድ ያውና እንደዚህ አደረኩ በቃ
ከዚህ በኋላ አያንስም ይሄ ኢሜጅ ከዚህ በኋላ ያላነሰው ምንድነው 300 ፒክስል ላይ ደርሷል ከዚህ በኋላ ሆሪዞንታል ስክሮለር ባር ነው የሚያመጣልን ይሄው አሳነስኩት ሆሪዞንታል ስክሮለር ባር ከዚህ በላይ ማነስ ስለማልችል ሆሪዞንታል ስክሮለር ባርህን ተጠቅመ አክሰስ አድርገኝ እኔ 300 ፒክስል ነው ትንሹ ዊድዝ እንደማለት ነው ይሄኛው ሲያድግም ደግሞ እንደዚሁ 500 የመጨረሻ ያያለ እንደዚህ ነው አሰራሩ ማለት ነው የሚኒመም ዊድዝ እና ማክሲመም ዊድዝ ሪስፖንሲቭ የሆነ ኢሜጆችን ለማስገባት ስንፈልግ በእንደዚህ አይነት ዌይ ሴት ስናደርጋቸው ሪስትሪክት ስናደርጋቸው ሞር ጥሩ ይሆናሉ ማለት ነው በጣም ጥሩ ሐሳቡ ግልጽ ይመስለኛል የመጨረሻዎቹን እነማንን ነው የምናየው ሚን ኮንቴንት ማክስ ኮንቴንት እና ፊት ኮንቴንት ይባላሉ እነሱም በቴክስቱ ነው ያው ሚኒመም ዊድዝ እና ማክሲመም ዊድዝ ለዛኛው ለፓራግራፉ የሚሰራል እናንተ መሞከር ትችላላችሁ እነዚህ ሶስቱ ኪወርዶች ደግሞ ምን መሰላችሁ አሁን ባይ ዲፎልት እዚህ ጋር ምንም ዊድዝ ሳይኖረው ኦኬ እዚህ ጋር ሁለት ዊድዝ ነው እንትን ያልኩት እንደዛ ሲሆን ያው CSS ምንድነው ከላይ መስመር ላይ ዊድዝ የሚል ፕሮፐርቲ ጻፈን አይደለ ሌላ ከታች ራሱን ደግመን ሌላ አይነት ቫልዩ ስንሰጥ የታችኛው ነው አፕላይ የሚደረገው ያው እግረ መንገዴን ለማሳየት ምክንያት ሆነ ማለት ነው ስለዚህ ይሄንን እንደዚህ ላጥፋውና ባይ ዲፎልት ዊድዝን ስናየው ምንድነው የተፈጠረው ይሄ ነገር ይሄ እዛ ድረስ ኤክስቴንድ ሆኗል አይደለ ስለዚህ ይሄ ነገር አላግባብ ነው ብዙም አይመስልም እሱን ነገር አቮይድ ለማድረግ በኮንቴንቱ ልክ እንዲወሰን ለማድረግ ማለት ነው የምንጠቀምባቸው ኪወርዶች ናቸው ግን ሶስቱ በተለያየ አይነት መንገድ ነው ኢምፕሊመንት የሚያደርጉት ለምሳሌ ይሄኛውን ዊድዝ እንበልና ዊድዝ ብዬ ምን ልበለው የመጀመሪያው ሚን ኮንቴንት የሚለው ላድርገው ሚን ኮንቴንት የሚለውን ባረገው ምን እንደሚፈጠር ታውቃላችሁ እሺ ሪፍሬሽ አድርገን እንየው ይሄው ሪፍሬሽ አድርገው እንደዚህ አደረገው ሚን ኮንቴንት የሚያደርገው ምንድነው ዊድዙን በትልቁ ቃል ልክ ነው የሚያደርገው የፓራግራፉን ዊድዝ ትልቁ ቃል ማን ነው ለምሳሌ ዘ አይደለም ዊድዝ አይደለም CSS አይደለም ወይ ፕሮፐርቲ ወይ ኤሌመንት አይደል ሁለቱን የመቁጠር ጉዳይ ነው ግን ኤሌመንትስ ይመስላል በኤሌመንትስ ልክ የፓራግራፉን ዊድዝ አረገና በቃ ሌሎቹን ቃላቶች እንደዚህ ደረደራቸው ማለት ነው ይሄ ነው ሚን ኮንቴንት የሚባለው ይሄ ሚን ኮንቴንት ምንን አቮይድ ያደርግልናል ለምሳሌ ዊድዝ ብዬ እዚህ ጋር 10 px ወይንም 20 px ብሰጥ ማለት ነው 10 px or 20 px ብሰጥ እስቲ ሪፍሬሽ አድርገን እንየው አሁን እንደዚህ አይነት ነገሮች ያጋጥማሉ አንዳንድ ጊዜ ምንድነው ኮንቴንቱ ውስጥ ላይ የተጻፈው ማለት ነው ከአክቹዋል ኤሌመንቱ የበለጠ ላይክ እንደዚህ እንደምታዩት ኦቨርፍሎ የሚያደርግበት አጋጣሚ አለ ላይክ ዊድዝ ብዬ 20 ፒክስል አርኩኝ ግን በባክግራውንዱ እንደምታዩት 20 ፒክስል እዚህ ድረስ ብቻ ነች ሌሎቹ ፊደሎቹ ግን ከዛ ስለሚረዝሙ ብሬክ ደግሞ ስላላረጋቸው እንደዚህ ኦቨርፍሎ አይነት ነገር ሆኖ እንደዚህ አይነት ነገር በምንም አጋጣሚ እንዳይመጣ ምን ይደረጋል ማለት ነው አሁን ያሳያችሁ አይነት ሚን ኮንቴንት የምትባሏን ኪወርድ እንጠቀማለን በፍጹም ከዚህ ከትልቁ ቃል አያንስም ይሄ ምኑ ፓራግራፍ የሚባለው ይሄ ብሎክ ኤሌመንቱ ከያዛቸው ኮንቴንቶች ከትልቁ ቃል አያንስም ስለዚህ ሁሉንም አቅፎ ይዛል ማለት ነው ኦቨርፍሎ አይሆንም ሚን ኮንቴንት ይሄ ነው ማክስ ኮንቴንት ደግሞ የምንለው ይሄንን ጀስት ማክስ ልበለው ማክስ ኮንቴንት የሚባለው ደግሞ ምንድነው የሚያደርገው ቅድም ምንድነው ይሄ ፓራግራፉ በባክግራውንዱ እንዳያችሁ ጫፍ ድረስ ሄዶ ነበር አይደለ ምንም እንኳን ኮንቴንቱ መሃል ድረስ ቢሆንም ግማሽ ድረስ ቢሆንም ጽሁፉ ማለት ነውና እንደዛ ስፔስ ከሚይዝ በኮንቴንቱ ልክ ብቻ ተወስኖ ተቆርጦ ሴት እንዲሆን የምናደርግበት ነው ይሄ ማክሲመም ኮንቴንት የሚባለው ስለዚህ ያንን ትርፉን ያስወግድልናል ማለት ነው እስቲ ሪፍሬሽ አድርገን እንየው ይሆና እንደምታዩት ነው በቃ እዚህ ድረስ ልክ ካለ ማለት ነው ስለዚህ ማክስ እና ሚን ኮንቴንት የሚባሉት ነገሮች ምንድነው ማክሲመሙ ትርፍ ምናምን ነገር ካለ ማስቀረት ነው ሚን ኮንቴንት የሚባለው ደግሞ ፓራግራፉ ከአክቹዋል ኮንቴንቱ እንዳያንስ የሚያደርግ ነው አይደለ ሁሉንም አቅፎ ለመያዝ ያለ ምንም ኦቨርፍሎ በመካከላቸው ያለች ፊት ኮንቴንት የምትባላለች ምን ማለት ነው አሁን ማክስ ኮንቴንት ብቻ ከሰጠን ስለ ማክሲመም ኮንቴንቱ ብቻ ነው ሴት ያደርግነው which means በሚያንስበት ጊዜ ግን ኦቨርፍሎ ምናምን ሊከሰት ይችላል ሚን ኮንቴንትን በመናረግበት ጊዜ ሲያንስ ስላለው ነገር ስለ ኦቨርፍሎ ዲል አረግን ግን ስለ ማክሲመሙ ሲለጠጥ እዛ ድረስ አይሂድ የሚለው ነገር ሴት ያደርገን ፊት ኮንቴንት ግን ሁለቱን አቻችላ የምታረግ ነው ስለዚህ እዚሽ ጋር ምን እናደርጋታለን ፊት ኮንቴንት እንላታለን ይሄንን ሴቭ አድርገን ሪፍሬሽ ብናደርገው ይሄ ደግሞ ሪስፖንሲቭ ነው ሞር ይሄው ከዚህም አይበልጥም ሲያንስም ደግሞ ከሚኒመም ኮንቴንቱ ያ ከትልቁ ቃል ወይንም ኤሌመንትስ ከሚለው አያንስም ለምሳሌ ይሄንን ለማሳየት ትንሽ ይሄንን ወደዚህ ገፋ አድርገው በማርጂን ነገር ነው ማየት ትችላላችሁ
ማርጂን ሌፍት አይደል ማርጂን ሌፍት ልበለውና ይሄንን ላድርገው 220 ፒክስ አካባቢ ልበለው እስቲ ሴቭ አድርጌ ሪፍሬሽ ባረጋው እና ወደዚህ መጥቶልኛል። አሁን ብራውዘሩን ሳሰፋው ሞር ሪስፖንድ ስለሚያደርግልኝ ነው። ጥግ ላይ ከያዘ ብራውዘሩ እዛ ድረስ ስለማይደርስ ብዬ ነው። ስለዚህ ይሄውና ሲሰፋ ይሄው በባክግራውንዱ ማየት እንደምትችሉት ከቃሉ ከዊድዝ ከዶቷ በኋላ አይሄድም፣ መጥቶ ቁጭ ብሏል። ሳሳንሳውም ደግሞ ኦቨርፍሎ አይሆንም። ይሄ ሚኒመም ኤሌመንትስ የምትለው ድረስ ብቻ ነው የሚያሳየው። ከዚህ በኋላ ሆሪዞንታል ስክሮል ባርም ማምጣታችሁ ማየት ትችላላችሁ። አክቹአሊ ይሄ በኢሜጁ አማካኝነት ነው የመጣው። ያው ምንም አይቆርጣውም፣ ኦቨርፍሎ አይሆንም ማለት ነውና ፊት ኮንቴንት በጣም ትመቻለች። ይሄንን ይመስላል የሁሉም ኪወርዶች እና ቫልዩዎች አሰራር CSS ዊድስ እንዳያችሁት ነው። ስለተከታተላችሁኝ በጣም ነው የማመሰግነው።